በኦሮሚያ ክልል ሁለት ዞኖች ና በሶማሌ ክልል አንድ ዞን የተከሰተውን የኮሌራ ወረርሽኝ ለመከላከል የተጠናከረ ጥረት እየተደረገ መሆኑን የጤና ሚኒስቴር አስታወቀ በቅርቡ በሀገሪቱ የተከሰተውን ወረርሽኝ ለመቆጣጠር እየተሰራ ያለውን ስራ አስመልክቶ የጤና ሚኒስትር ዶክተር ሊያት አደሰና የውሃና ኤነርጂ ሚኒስትር ዴታ አምባሳደር አስፋው ጋሞ ጋዜጣዊ መግለጫ ሰጥተዋል በመግለጫቸውም በሀገሪቱ የኮሌራ ወረርሽኝ በተደጋጋሚ የሚከሰት መሆኑን ገልጸው ይህን ለመከላከልም መንግስት ቁርጠኛ አቋም ይዞ በመስራት ላይ ይገኛል የጤና ሚኒስትር ዶክተር ሊያ ታደሰ በመግለጫቸው የኮሌራ ወረርሽኝ ከነሐሴ 2014 እስከ ታሳስ 2015 ዓ ም ድረስ በኦሮሚያ ክልል ሁለት ዞኖች ስር በሚገኙ ዘጠኝ ወረዳዎች እንዲሁም በሶማሌ ክልል ሊቢያን ዞን በሁለት ወረዳዎች መከሰቱን ገልጸዋል በዚህም እስካሁን ባለው መረጃ 696 ሰዎች በሽታው የተገኘባቸው መሆኑን ጠቁመው የ24 ሰዎች ህይወት ማለፉን ተናግረዋል ወረርሽኙ በተከሰተባቸው አካባቢዎች ጊዜያዊ የህክምና ማዕከላት መዘጋጀታቸውን ገልጸው አስፈላጊው የህክምና ግብአቶች መሰራጨታቸውን ጠቁመዋል ፈጥኖ ደራሽ ምላይ ሰጪ ቡድኖችን ና ወደ ወረዳዎቹ በመላክ ድጋፍ በማድረግ ላይ መሆናቸውን ገልጸዋል ካለፈው ነሀሴ 2014 ዓ ም ጀምሮ እስካሁን ባለን መረጃ በኦሮሚያ ክልል በሁለት ዞኖች በባሌ ና ጉጂ ዞን በሚገኙ ዘጠኝ ወረዳዎች እንደዚሁም በሶማሌ ክልል ደግሞ በሊበን ዞን በሚገኙ ሁለት ወረዳዎች ላይ ተክስቷል ከነሀሴ 2014 እስከ ታሳስ 2015 ባለው መረጃ መሰረት ወደ 696 ሰዎች በሽታው የተገኘባቸው ሲሆን ከእነዚህ ውስጥ ደግሞ 24 ሰዎች ህይወታቸው በዚህ ምክንያት አልፏል የሞት ምጣኔ ስንመለከት ወደ 34 በመቶ ነው እንግዲህ ወረርሽኙን በእነዚህ በተከሰተባቸው ጊዜዎች ለማከብ የሚያስችሉ ጊዜያዊ የኮሌራ ማዕከላት የተዘጋጁ ሲሆን በተጨማሪም የህክምና ግብአቶች ተሰራይቷል እነዚህ ወረዳዎች ባለፉት ሶስት አመታት ኮሌራን ለመቆጣጠርና የህዝቡን ደህንነት ለመጠበቅ ሰፊ ስራዎች መሰራታቸውን ጠቅሰው ለ ሚሊዮን ዜጎች ከ ሚሊዮን ዶዝ በላይ የኮሌራ ክትባት መሰጠቱን ገልጸዋል በዚህም ምክንያት ወረርሽኙ በመቀነስ ላይ መሆኑን ጠቁመው ከኢትዮጵያ ሙሉ በሙሉ ለማጥፋት በርካታ ባለድርሻ አካላትን በማሳተፍ የ ዓመት እቅድ ተዘጋጅቶ ወደ ስራ መገባቱንም ተናግረዋል በቅዱ መሰረት ኮሌራ በተደጋጋሚ የሚከሰትባቸው 118 ወረዳዎች መለየታቸውን ጠቁመው በወረዳዎቹም የበሽታ አሳሳ ስራ የሚሰራ መሆኑን ገልጸዋል በተጨማሪም በእነዚህ ወረዳዎች ውስጥ ለሚኖሩ ከ 16 ሚሊዮን በላይ ዜጎች መካከል በመጪ 3 አመታት ለ15.5 ሚሊዮን ዜጎች የኮሌራ መከላከያ ክትባት ለመስጠት መታቀዱን ጠቁመዋል በተደጋጋሚ ኮሌራ የሚከሰትባቸውን ወረዳዎችን በመለየት በስድስት ዋና ዋና ተግባራት የሚከናወን ነው በዛ መሰረትም እንግዲህ ኮሌራ በተደጋጋሚ የሚከሰትባቸው 118 ወረዳዎች ተለይተዋል በነዚህ ወረዳዎች ላይ እንግዲህ የበሽታ ቅኝት አሰሳን ማጠናከር የመከላከያ ኮሌራ ክትባትን መስጠት የመጠጥ ውሃ አቅርቦትን እንደዚሁም የግል ንጽህና አጠባበቅን ማሻሻል እና ወረሽኙ ደግሞ ሲከሰት አፋጣኝ ህክምና አገልግሎት በመስጠት በሽታውን ከነዚህ መከላከልና ማጥፋት ለማጥፋት ታቅዷል ማለት ነው እነዚህ 118 ወረዳዎች ስንል ቁጥራቸው ከሀገር አቀፍ ወረዳዎች አንጻር ትንሽ ሊመስል ቢችልም ወደ 16 ሚሊዮን ህዝብ የሚኖርባቸው አካባቢዎች ናቸው በተለይ ከተናገርኳቸው የተለያዩ እቅዶች ውስጥ እንግዲህ ክትባቱንም ስንመለከት እስከ 2 25 ወደ 15.5 ሚሊዮን የሚሆኑ ሰዎችን ለመከተብ ታቅዷል የውሃና ኤነርጂ ሚኒስትር ዴታ አምባሳደር አስፋውዲን ጋሞ በበኩላቸው ወረርሽኙ በተከሰተባቸው አካባቢዎች ለህብረተሰቡ የንጹ መጠጥ ውሃ ለማቅረብ ጥረት መደረጉን ገልጸዋል በዚህም የውሃ ማከሚያዎችን ለህብረተሰቡ በማሰራጨት ና ከአገልግሎት ውጪ ሆነው የነበሩ የውሃ ተቋማትን በመጠገንም አገልግሎት እንዲጀምሩ መደረጉን አብራርተዋል ምንም አይነት የውሃ አማራጭ በሌለባቸው አካባቢዎች ውሃን በቦቴ የማቅረብ ስራ መሰራቱንም እንዲሁ መጀመሪያ በተከሰተበት በባለ ዞን ሀረና ቡሉቅ ዶሎመና እና በርበረ ወረዳዎች በከፍተኛ ደረጃ የተጋለጡት ሶስት ቀበሌዎች ላይ ማትክት የምባል የውሃ ማከሚያ በመትከል በለብረሰቡ ንጹህ የመጠጥ ውሃ በማቅረብ ወረርሽኙን በዚህ አካባቢ ለመቆጣጠር ተችሏል ወረርሽኙ በተከሰተባቸው የባለ ዞን ከአገልግሎት ውጭ የሆኑትን 19 የውሃ ተቋማት በመጠገን ለብረተሰቡ ንጹህ የመጠጥ ውሃ ማቅረብ ተችሏል ምንም አይነት የውሃ አማራጭ የሌለላቸው አካባቢዎች ውሃን በቦተ የማቅረብ ስራም ተከናውኗል ኮሎራ በተከሰተባቸው አካባቢዎች ወደሰቡ የምጠቀምባቸውንና ለብክለት የተጋለጡትን 8ሁለት የውሃ ምንጮች በመለየት እነዚህን በኬሚካል ለማከም ተችሏል ከመግለጫው ጎን ለጎንም የብሔራዊ የኮሌራ መቆጣጠሪያ እቅድ ና የኮሌራ ወረርሽ መከላከል ላይ ያተኩረ ውይይት ከክልል የጤና ቢሮ የተውጣጡ ከፍተኛ አመራሮችና ሌሎች ባለድርሻ አካላት በተገኙበት ተካሂደዋል እንደ አውሮፓውያን ዘመን አጣጠር በ230 ኮሌራን ከዓለም ለማጥፋት የታቀደ ሲሆን ኢትዮጵያም ከሁለት አመት ቀድማ ለመቆጣጠር እየሰራች መሆኑን በውይይቱ ላይ ተጠቁመዋል